የእግዚአብሔር ኃይል በረከቶች የሚገለጡበት ልዩ ጊዜ የእግዚአብሔር ኃይል ሲገለጥ ነፃ መውጣት ይሆናል ከተሰርንበት ከማንኛውም ያጋንንት ስራት መፈታት ይሆናል ብዙዎች ከተለያየ አይነት በሽታ መፈወስ ይሆንላችኋል እግዚአብሔር አምላክ በባሪያው አልፎ ድንቅና ታምራትን ያደርጋል እናንተም በዚህ ዕለት የእግዚአብሔር በረከቶች ተካፋይ ሁኑ እሁድ ጥር 16 ከማለዳ እስከ 7 ሰዓት ተኩል እንዲሁም ማክሰኞ ጥር 18 ሙሉ ቀን የእግዚአብሔር ኃይል በረከቶች የሚገለጡበት ልዩ ጊዜ የሚታይም የማይታይም ችግር ተሸክማችሁ በያዛችሁ ነገር ወይም በገጠማችሁ ነገር ጎብጣችሁ ከብዷችሁ ተቸግራችሁ የመጣችሁ ካላችሁ መፍትሄው አንድና አንድ ወሬ አይደለም መፍትሄው የእግዚአብሔር ኃይል ብቻ ነው ልትገለው ልገል ነው ልትገለው ልገል እንደምን ይያለች እሺ ድብልቅልቅ ያረግን አብረን እየገዛናት ኦኬ ከዛው ድብልቅ አርገን ሄይ ህይወት የምትባልን ሴት አያለው አንቺ ወደ ውጭ ሀገር መሄድ ትፈልጋለሽ? አዎ ለጌታ ለኢየሱስ ክርስቶስ ይባላል አሜን ህይወት በቅርብ ጊዜ አሜን በከፍታ ላይ ስትበራ ያለው አሜን እሁድ ጠዋት መጣን እዚህ ስፍራ ያገለግል የነበረው የእግዚአብሔር ኃይል በሚል ነው ስለ እግዚአብሔር ኃይል እያስተማረ እየተነተነ በውሃ እንደሚሰራ በጨርቅ እንደሚሰራ በጥላ እንደሚሰራ እየተናገረ ያለ ለምሳሌ ያህልና ሶስት ሰዎችን ወደ መጥረቅ ጠራ ወንድሜ ደግሞ ከዛ ቦታ ሳይጠራ ተንደርድሮ መጣና እዚህ ጋር ቆመ ያው በጥላ የሚደረገው ድርጊት ተደረገ የእግዚአብሔር ኃይል በጥላ በሱ ላይ አለፈ የሚያስደንቀው ነገር በዛች ከተማ ላይ ነክሶ የነበረ ጠንቋይ ልክ 4 ሰዓት ላይ ህይወቱ አለፈ glory to god hallelujah god hallelujah በመጀመሪያ እኔ ራሴ ከጌታ ቤት ከጠፋውኝ ወደ 8 አመት አካባቢ ነበርኝ ቻናሉን ባየው ሰዓት ነው ለመመለስ ሲወሰንኩት ስራ የስራ በሮች ተዘግተውብኝ ነበር እና ከአራት አመት ወዲህ ባህሬን በጣም አስቸጋሪ ሆነ ጫት ሱስ ውስጥ ገባሁኝ ልክ ገስታውስ ገብቼ ለእግዚአብሔር ሰው ይሄን ነገር ስነግረው በዚህ በስድስት ወር ውስጥ ወደ ነበርክበት ተመለሳለ ሲለኝ አሜን ብዬ ተቀበልኩኝና ወጣሁ ልክ ኮሮና ሊመጣ አንድ ወር ሲቀረው ስራ ጀመርኩኝ እና ስራ ጀምሬ ኮሮናን ሰው በችግር ሲያሳልፍ እኔ ደግሞ ደስ እያለኝ እየሰራሁኝ እግዚአብሔርን ያከበርኩኝ አሳለፍኩት እናንተም በዚህ ዕለት እግዚአብሔር በረከቶች ተካፋይ ሆኑ እሁድ ጥር 16 ከማለዳ እስከ 7 ሰዓት ተኩል እንዲሁም ማክሰኞ ጥር 18 ሙሉ ቀን የእግዚአብሔር ኃይል በረከቶች የሚገለጡበት ልዩ ጊዜ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።